ብዙ ጊዜ እኔ የታዘብኩትን ነገር ስነግራችሁ ስደት አለም ላይ ሁነን ኢትዮጵያ ላሉ ሰዎች ገንዘብ ስናበድራቸው ገንዘባችን የሚመስላቸው ስጦታ ነው እቃ ስናዝ ይሄን ይሄን እንፈልጋለሁ ብላችሁ ስታዙ ያቃ እውነት የፈለጋችሁት ወይም ደግሞ የምትፈልጉት አይመስላቸውም ጋይስ እግዚአብሔር ምስክሪን እኔ በጣም ሰላየሁ ነው በጣም ማለት ነው ሰለገጠመኝም ሰላየሁም ነው እና በጣም ከስንት አንድ በጣም ትንሽ ናቸው በሀቃቸው የሚኖሩ ገንዘብ ሰጥታችኋቸው የሚመልሱ እቃዛችኋቸው እቃችሁን በስነ የሚያደርሱላችሁ በጣም ከስንት አንድ ነው እኔ ግን ብዙ ጊዜ ስደት ላይ ሁናችሁ ገንዘብ ልካችሁ እቃ ባታስገዙ ኢትዮጵያ ስትሄዱ በአቅማችሁ እንደም በቃ እዚ የሀምሳ ሺህ በቅቃ የምታዙትን ኢትዮጵያ ስትሄዱ በሀያ ሺህ በሰላሳ ሺህ እንደ አቅማችሁ እኔ ብዙ ጊዜ ለቤት እቃ ኔ ቦታ የለኝ እምነት ለመናገር ምክንያቱም እቃ ተራ ነገር ነው ገቧችሁ አደ በፈለጋችሁት ሰዓት ገንዘብ ሲመጣ ምርት ገዙት ነገር ነው ግን ስደታ የሆናችሁ እኔ በፊት ራሱ እቃ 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 ነበረ ግን አሁን ላይ ምንም መስሩ አይታየኝም ምክንያቱም መጀመሪያ ማስቀደም ያለብንን ነገር ማስቀደም አለብን ብዙዎቻችን ግን ቶሎ ብለን ስደት ላይ ሆነን እቃ ነው በቃ የፈረደበት እቃ የፈረደበት እቃ ነው የምንገዘው በጣም ይገርመኛል እናቶቻችን እኮ በትንሽ ነገር እህቶቻችን በትንሽ ነገር ነው የሚኖሩት እግዚአብሔርን እኔ ብዙ ጊዜ በጣም ይገርመኛል ይሄ አመለካከታችን በዛው ልክ ደግሞ እኔ ግች ልጅ በጣም ነው ያሳዘነችኝ በጣም ማለት ነው እኔ አላቅም ቪዲዮን አይታችሁት ሊሆን ይችላል እኔ ግን ያው የታዘብኩትንና በቃ ያየሁትን ነገር ከምሰማውም ከማየውም ያለውን ነገር እስኪ እኔም የራሴን ኮሜንት ይሰጣለሁ ማለት ነው ስለዚህ አብራችሁ ኙ ሰላም እንዴናችሁ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ ሙሉ ነኝ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለው የዛሬ ቪዲዮ የሚሆነው ከርእሴ እንደምትመለከቱት ይሆናል ማለት ነው በመጀመሪያ ደረጃ ለቻናሪ አዲስ ከሆናችሁ ሰብስክራይብ አድርጉኝ አዲስ ከሆናችሁ አታቁኝ ይሆናል ለማታቁኝ ሙላ ለመባላለው የራሴን ሀሳቦች ነው ሼር የማደርግበት እና ቻናሌን ሰብስክራይብ አድርጉኝ ፕሊዝ ላይክ አድርጉኝ ሼር ማድረግ የምትችሉ ሼር አድርጉኝ እስኪ ፕሊዝ እኔ የብዙ ሰው ነው ሼር የማደርገው ግን እናንተ ግን ሸራ አድርጉ ምሳ ከዚህ አድርጉልኝ ከፈለጋችሁ ደስ ካላችሁ ማለት ነው ብቻ ያው ቅንነት ይጠይቃል ማለት ነው እንግዲህ ዛሬ የመጣሁበት ከርእሴ እንደምታዩት ማለት ነው በጣም አይኔ ብዥ እያለብ አይኔ እንቅልፊሁ ምናላቅምና ዛሬ አንድ ትህታችን ፕሮፋይል መግቢያ ላይ አረጊያት ነበረ ዩሃ ሚዳ ላይ ባለፈው ቀርባ ነበረ ዛሬም ቀረበች በአጭሩ ምንድን ነው ስደት ነበረች ስደት ላይ ነበረች ስደት ላይ ሁና የቤት ቃ አዛለች ወደ ሁለት መቶ ሺ ብር ይሁን መቶ ሀምሳ ሺ ብር ያክል ገንዘብ በኦንላይን ማስታወቂያ ላይ አይታ ገንዘባቸውን ከፍላ ገንዘቧን ከፍላ ቀብድ ከፍላ አድጋ ምናምን የተለያዩ ቁሶዎች አሰርታ ኢትዮጵያ ስትገባ ልትወሽድ ብቻ ተነጋግረው ነበረ በአጭሩ ባሰበችበት ቀን አልወሰደችም እቃዋን እንኳን ባሰበችበት ቀን ተወሰድና ይቅርና ማለት ነው እንዲሁ ምነው ቀኑ አልፎ ራሱ በሰጣት በመጨረሻም ደረጃ ገንዘቧን ወስዶባታል እቃዋንም እስካሁን ድረስ አክሰጣት ኢትዮጵያ የገባችው መቸና መቸ ነው ባለፈው ዩሃ ሚዳ ላይ ሲናገር ልጁ በቃ ጠር 22 ላይ ሰኔ ሰኒ 22 ላይ ጨርስላሃለሁ ብሎ ነበረ ግን ከዚ ወዲህ አያነሳም ምንም አይልም በቀጠሮም ሰአትም አሎስ አክሰጣትም ማለት ነው በጣም ነው የሚናደደው በጣም ነው የተናደድኩት እግዚአብሔር ምስክር ነው እኔ ግን አላቅም አንዳንድ ጊዜ አስባችሁ ያወጣችሁት እና ሳታስቡት ያወጣችሁት ብር አንድ አይደለም አስባችሁ ለሆነ ሰው ስጦታን ብላችሁ ሊሆን ይችላል አስባችሁ ለሆነ ነገር ያወጣችሁት ገንዘብና ሳታስቡት የምታወጡት ገንዘብ ያማል ያንገበግባል እግዚአብሔር ያንገበግባል ያማል በተለይ ደግሞ ስደት አለም ላይ ሁናችሁ እኔ ስደት አለም ላይ ሁኜ አይኗ ቃለው ሰው ቤት ነው የምሰራው መዳን ቤት ነው የምሰራው ሽንት ቤት አጥቤ ነው ግቢ አጥድቼ ነው ኩሽን አጥድቼ ነው ገንዘቡን የማገኝ ነው ማለት ነው ስለዚህ ያንን ገንዘብ አራፊነት ወስጅ የምጠቀመው እኔ ነኝ ወግ ደግሞ ስቀበል ያን ደግሞ እንደዚህ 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 አድርጌበት ብዬ የሚይዘው እኔ ነኝ ምክንያቱም ለፍቼ ደም በቃ አፈር ግጫ ገንዘብ ስለሆነ ምክንያቱም ታማችሁ እንኳን ልተኛ ብትሉ እግዚአብሔር ምስክር ታማችሁ እንኳን ልተኛ ብትሩ አተኙ ልታዩ ትችላላችሁ ግን ልክ ቤተሰብ ጋር ሆናችሁ እንደምትተኙት አይደለም በአንድ አይምሯችሁ ተጋብታችሁ አተኙ ይህን ያህል ነው ሙቀት ሲመጣ በሙቀት ፀሐዩ አይታጠም ነገር ውጩ አይታጠም ነገር ተቀስቃዘዋል ምን ያህል እንደምንቃጠር ምን ያህል ፊታችን እንደሚበራሽ በፀሐይ ምክንያት ብግድ ሲመጣ ምን ያህል እንደምንንቀጠቀጥ ምን ያህል እንደምንበርደን እኛን እንምናውቀው ግን ለምንድን ነው እኔ አሁን ጥያቄ የሆነብኝ ማለት ነው እስኪ ኦኬ ወንላይን ግዙ ቃ እኔ ኦንላይን ተሸውጃለሁ አንድ ሽብር ብግ ተበድቻለሁ በኦንላይን አንድ ሺ ብግ አደለችው እና ያቺ ሴት ሚዲያ ላይ መታገን ስታወራ? እኔም ስደት አለም ላይ የኖርኩት ከአንቺ ምንም አልፈልግም እኔ ገንዘቡ እንዴት እንደመጣ አገኘዋለው ምናምን ግን እግዚአብሔር ምስክሬ ነው ከኔ ከኔ እኔ አስቤው አይደለም እኔ እቃ ዝዤ እቃ ደግሞ ለሆነች ጓደኛ ነበር በጣም የምትፈልገው እቃ ነበር እና ከዱባይ ያስመጣሁላት የት ኢትዮጵያ ጓደኛ አይደለችም ግን ያው በሚዲያ ነው ማቃት አሁን የት እንዳለች አላቅም ብቻ ድጅቷ እቃዋን ስትወች ትጣፋች በዛው እቃ ከዱባይ ያስመጠሁላት እና እቃው ለኔ ያለችኝ 1800 ነው ያለችኝ ግን እቃው የሚሸጠው 800 ብር ነው ከሷ ከኔ 1000 ብር ወሰደች ማለት ነው ገንዘቡ አይደለም ምንም ብትሆኑ ምንም እንደናንተ አረባ ሀገር ሰርተው ኢትዮጵያ ሂደው ንግድ እንኳን ቢጀምሩ የተለያየ ነገር እንትም ቢሉ ከናንተ ያተግፋሉ በቃ ከእናንተ ማለት ነው የሆነ እቃ ስናዝ በቃ አውቀን ዝም ብለን ማዘዝ የማዘዝ ሱስ እንዳለብን ይመስላቸዋል ከልባቸው እኔ በጣም እኔ አላቅም እግዚአብሔርን እኔ የሰው ልጅ ምን ያህ እንደተጨቃከን እኔ በህይወቴ ሰው በቃ ሰው እነዚ ሰው በቃ የሚባል ነው ያስጠላኝ እግዚአብሔርን ሰው የሚባል በተለይ የበደጉኝ ያስከፉኝ ያስለቀሱኝ በብቅጥነት ይሆን አጉር ብጠት በሚሉት ምክንያት መተው በቃ የማይሆን የማይሆን ነገር አድርገው ገንዘቦቻችሁን ወሽደው አጨብርብረው እቃ እንደዚህ ግዢ ብለው የሚወሽዱ ሰዎች እግዚአብሔር ምስክ እንዴት እንደሚያስጠሉኝ እንዴት እንደሚያስጠሉኝ እና ስደት ላይ ሆነን እቃ ስናዝ የማዘዝ ሱስ እንዳለብን ነው የሚመስላቸው እቃውን የምንፈልገው አይመስላቸውም ይቺ ልጅ አሁን ለሰርጓ ነበር የፈለገችው ገንዘቧንም ወሰደ እቃዋንም ማስቀረ አሁን እንደገና ሰው ወደ ፍግድ ስትሄድ ሌላ ወጭ ሌላ ወጭ በቃ ውሸታም ነው ምን መስራቸው ገንዘብ ብድግ በጋት ስንሰጣቸው ገንዘቡ ስጦታ ነው የሚመስላቸው ብድግ ጠይቀው ብድግ ሰጠናቸው ነገር ግን ያንን ገንዘብ መልሱ ስንላቸው በቃ በዛም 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 የሚሽሎ ብዙ ሰዎች አሉ መክፈር የማይፈልጉ በጣም ብዙ ሰዎች አሉ እኛ ግን ገንዘቡን በቃ እየስጉበት ከሚቀመጥ ብለን ሊሆን ይችላል አዝነንም ሊሆን ይችላል ምክንያቱም ስደት ላይ በተለይ ሰው ቤት የምትሰሩ በተለይ መዳ ቤት የምትሰሩ ልጆች ወር ደግሞ ስትቀበሩ ወይ ኢትዮጵያ የሆነ ነገር ከጀመራችሁ ለእሱ ነው የምትልኩት ወይ ላይ ቤተሰብ ነው የምትልኩት ግማሹን ወይም ደግሞ ቁጭ ነው የምታደርጉት ለምን ምን የምታደርጉበት ነገር የለም ባረት ዳር አደላችሁ አሲዝ አገዙበትም ልጆች የላችሁ ወተት ምናምን አገዙም እንደዛ ነው አይደለ ኢትዮጵያ ማደግ ኢትዮጵያ የምታደርጉት ነገር ከለለ ቤተሰብ ከለላችሁ ቤተሰብ የማትረዱ ከሆነ ቤት የማሰሩ ከሆነ በቃ የወር ወጪ የሌለባችሁ ከሆነ ቤታችሁ ደሞታችሁ ቁጭ ነው የምታደርጉት ቁጭ ስታደርጉት የሆነ ሰው ቢጠይቃችሁ ውይ ስራበት ብላችሁ ትሰጣላችሁ ግን እናንተ በሚያስፈልጋችሁ ሰዓት አይገኙም ከእናንተ እግዚአብሔር አይገኙም ለምንድን ነው እኔ አላቅም ለምንድን ነው እቃ ስንጠይቃቸው ኢትዮጵያ ውስጥ ያሉ ሰዎች እቃ እንፈልጋለን ብረን ስንነግራቸው እቃውን የማዘሱስ እንዳለብን አዘን ገንዘቡን ከፍለን ግን እቃውን አይሰጡንም እቃውን የማይሰጡንም ገንዘባችን የማይመልሱልንም ብድር ብለው እኔ በቃ ጥያቄ በጣም ይፈጥርብኛል እግዚአብሔር ግን ጥያቄ ይፈጥግብኛል ና በጣም ነው እንደሚን የሚያፈሉት እኔ እግዚአብሔርን ጨጓ ነው የተቃጠረው በዚች እንግዲህ እኔ እውነት ለመናገር በህይወቴ ስህተት ትሰራላችሁ ስህተት ያስተምራል ግን እያንዳንዷ ቀን እያንዳንዷ ሰከንድ ስህተቶች ብንሰራም ያስታችን ያስተምረና ያው እኛ ማንማርበት እንጂ ስደት ላይ ሁናችሁ እቃ አትግዙ ኦንላይን አይታችሁ እቃ አትግዙ ከቻላችሁ ገንዘባችሁን ይሄ ለቃ ይሄ ለእንትን ብላችሁ ሴቭ አድርጉ ኢትዮጵያ ስትሄዱ እንደሁም ኢትዮጵያ ሄዳችሁ የሆነ ቃ ስታዞ ሀምሳ ሽብ ሲሏችሁ እንዴ ለምድን ሀምሳ ሽብ የማወጣው ብላችሁ በሰራሳ ሽብን ልገዙ ትችላላችሁ ተቃቃቃኩ በቃ ኖ እቃ ነው በቃ እቃ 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 በቃ እቃ ገቦች ስትሞቱ ይዛችሁ ታትሄዱ ምንም ነገር በዚች ምድር ላይ ምንም ይዘኑ የምንሄድ ነገር የለም ነገ የማናገኘው ጊዜያችን ብቻ ነው ጊዜያችንን መጠቀም አለብን እኔ ጠንካራ ብርጥ ልጆኛ አደለም ግን እኔ ብዙ ነገሮች አስተምረውኛል እግዚአብሔርን በጣም ብዙ ነገር አስተምረውኛል እቃ ለምንድን ነው እቃ በጣም ነበር የሚወደው በጣም ነበር እቃ የማስበው እቃ ገዛለው እንዲያደጋል በጣም ነበር እቃ ኖርማር ነው እኔ አሁኑ እቃ ምናምን ሲሉኝ እኔ ምንም አይመስለኝም እስቲር እናቴ ማለት ነው ደስ እንዲላቸው እገዛላቸው ይሆናል እንጂ ምንም አይመስለኝም ያ ማለት ትዳር ትዳር አሊዝም ማለት አይደለም አላማ የሌላ ሴት ሁኛ አደለም ግን በአግባቡ ያለውት ስደት ላይ ነኝ ሀገሬ ስገባ ባይን ያይቼ የምፈልገውን የምወደውን እቃዎች እገዛሉ ከባሌጋ ማለት ነው እኩል ሂደን ገባዬ አብረን የሚያስፈልገንን ቀስ በቀስ እንገዛለን ጊዜያዊ ስና ጀበና ካለ በቃ ቡና የምናፈራበት አንድ ድስት ይበቃል አለቀ ምንድን ነው እግዚአብሔር እቃ አትግዙ ሚዲያ ላይ ሁናችሁ ታማኝ ሰው እስከሌለ ድረስ ወይ የራሴ የምትኩት ቤተሰብ ሰው ካርገዛላችሁ በስተቀር ሚዲያ ላይ ለምታቆት ሰው ገንዘባችሁን ትራንስፈር አድርጋችሁ ይህን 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 እፈልጋሉ ስትሏቸው ያሉ ወንዶች በቃ የማዘዝ ሱስ ብቻ ኑሮብን አዝን ዝም የምንለው ይመስላቸው እግዚአብሔርን ግን እንዴት ምን አይነት ጊዜ ላይ እንደደረስን ምን አይነት የሰው ገንዘብ ምንም የማይመስላቸው የሰው ገንዘብ አይኖ የሰው ገንዘብ ሰሆነ ምንም አይመስላቸውም እንደፈለጉ ይበትኑታል ግን እኛ እዚህ ጋር ለፍተን ያመጣንበት ገንዘብ ነው እኔ የሆነ ሰው ቲፕ ሀምሳ ብር ቢሰጠኝ የራሴ ግን ከደሞዝ ላይ የማነሳት አንድ ብር ትልቅ ዋጋ አላት ትልቅ ሀምሳ ብሩና ከአንድ ብሩ ማንም ይበርጠው ሀምሳ ብሩ ግን ሀምሳ ብቡን አገፋውበት እውነት ነው ምነጋችሁ የት እንደሚገባ አላቀውም የራሴ ግን ደግሞ ውስጥ ብር ሁለት ብር ሶስቷ ብር አራቷ ብር አምስቷ ብር የት እንዴት እንደምትደርስ እኔ አቀዋለሁ ስለዚህ ስደት ላይ ሁናችሁ ዩቲዩብ ላይ እያያችሁ ቲክቶክ ላይ እያያችሁ ፌስቡክ ላይ እያያችሁ ገንዘባችሁ ፍጭጭ አድርጋችሁ እቃ ፈልጋለሁ ብላችሁ ከፍላችሁ ደማ- ደም ከፍታችሁ ያመጣችሁትን ገንዘብ ለሆነ ነገር አድርጋችሁ ያ እጃችሁ ሲገባ ደስ ይላል ካልገባ ግን በጣም ነው የምትናደዱት ይችት ያሁን ስትናገር እንበዋ እየመጣ እያለቀሰች የተናገረችው ማለት ነው ታዳጋይስ እኛ ቆይ እኒ አሁን ከዚች ልጅ ካርተማልኩኝ ነገጡ አደሞን የቢሊያር የደውዬ ባክን የሶፋ ውድጁ አለ ግዛ ይል ነው አለለም አለለም በቃ ሴ አድርጉ ገንዘባችሁን ሀገራችሁ ስትገቡ ትገዙታላችሁ በዛው ልክ ደግሞ ታተክፋላችሁ እንጂ አትከስሩ ኦንላይን ሁናችሁ ምትወጃ ጓደኛ ምትወጃ ትህት ሻቶንም ምትወድሽ ዘመድ ይሁን ነጋዴ ከሆነ ትግፍ ይፈልጋል ትግፍ ኢትዮጵያ ሁናችሁ እቃ ስታዙ ና እዚህ ሁናችሁ እቃ ስታዙ አንድ አይደለም ኢትዮጵያ ላሉ ሰዎች በ15 ሽብር የሚገዙትን ለእኛ ግን በሀያ ሽብር ነው ስለዚህ ውዶች እባካችሁ ሚዲያ ላይ እቃ ትግዙ ሚዲያ ላይ የታየው ነገ የታየው በሙሉ አይበላም የታየው በሙሉ አይፈቀርም አይወደድም ምክንያቱም መልካቸውን አሳምረው ውስታቸው መርዝ የሆኑ በጣም ብዙ ሰዎች አሉ በጣም ማለት ነው እዚ ጋር መጥቶ ማስታወቂያ ሲሰሩ መርካም ሰዎች ይመስሉናል ግን ውስጣቸው ከመግዝም በላይ ነው ስለዚህ ልትጠነቀቁና ልታስተሩ ይገባል አንዱ ከአንዳችን ልንማር ይገባል ለዚውም አረባ ግን ሀ ሰዓት ፈግተን ሁለት ፊት አውተን ፀሐይ እያቃጠረን ያሰባሰብነውን ገንዘብ የምንፈልገው ንቃዘን በእጃችን ላይ ካደረሰ ምንም ዋጋ የለው minimum madret